ሰላም እንዴናችሁ እንግዲህ በዚህ ቪዲዮ ደግሞ የምናየው እንግዲህ evaluating cultural difference ይሆናል ስለዚህ ስለ Ethnocentrism ስለ cultural relativism and human rights ሚሎችን የምናይ ይሆናል The concept of Ethnocentrism and cultural relativism okay position in anthropology እንግዲህ Ethnocentrism እና cultural relativism ምንላቸው ከፖዚሽን ይዛሉ በአንትሮፖሎጂ በጣም ቁልፍ የሆኑ ፖይንቶች ናቸው ማለት ነው እንግዲህ እዚህ ጋር ኢትኖሴንትሪዝም ማለት ምን ማለት ነው የሚለውን ጀምረን ስናይ the common response in all societies to other culture is to judge them in terms of the values customs and in their own familiar culture እንግዲህ the common response in all society to other culture is to judge them in terms of values customs of their own familiar culture እንግዲህ የራሳቸውን የአንድን ካልቸር ከሌሎች ካልቸር እንግዲህ ብዙ ጊዜ ስንመለከት ምንድነው ከራሳችን አንፃር የምናይበትን አቅጣጫ ነው እዚህ ጋር የሚለው so ethnocentrism refers to the tendency to see the behaviors beliefs values norms of one own group as the only right way of living and to judge others by those standards እንደሚለው ethnocentrism refers to እንግዲህ የዘረኝነት የምንለው ወይም የብሔርተኝነት አስተሳሰብ ነው ethnocentrism ምንለው refers to the tendency it's a tendency to see behaviors beliefs values norms of one's own group as the only right way living and to judge others by those standards እንግዲህ ይሄ ethnocentrism ምንለው የሌሎችን ባህል እምነት አስተሳሰብ ኖርማቸውን ምን ማለት የራሳችን ማለት የራሳችን ባህል አስተሳሰብ ቢሊፋችን ቫልዩአችን ኖርማችን ምን ሱፔሪየር አድርገን ማሰብ ማለት ነው ከሌሎች የበለጠ አድርገን ማሰብ የሌሎችን ደግሞ በራሳችን ባህል አንፃር ምን ማለት ጀጅ ማድረግ ነው የሚለው የራሳችን ሱፔሪየር ማድረግ ነው ማለት ነው የራሳችን ልክ እንደ ትክክለኛ only right way የሚለው ልክ የራሳችን እንደ ትክክለኛ እና የራሳችንን የሌሎችን ደግሞ በራሳችን ጀጅ ምናደርግ በራሳችን ስታንዳርድ የራሳችን ያኖኗር ስታንዳርዶች አሉ በእነዛ የሌሎችንም ምን ጀጅ የምናደርግበት ትክክለኛ ያልሆነ አስተሳሰብ ነው የሚለው so being fond of your own way of life being fond of your own of life and condescending or even hostile towards other culture is normal for all peoples almost all people እንግዲህ የራስን አኖኗር ከፍ አድርጎ ወይም በቃ የሆነ አሪፍ ኩራት ተሰምቶት የሌሎችን ደግሞ ምን ማለት ኮንደምኒንግ ወይም የመጥላት አስተሳሰብ በብዙ ምኖች ካልቸሮች ወይም በብዙ ሰዎች የተለመደ ነው የሚለው ለምንድን ነው because of centrism ዘረኝነት ስላለ ወይም ብሔርተኝነት አስተሳሰብ ስላለ ልክ እንደዛ ያድርገን ብዙ ጊዜ እንመለከታለን ነው we often operated on the premise that our own society we are correct የኛ ሶሳይቲ ልክ እንደ correct normal better way for acting thinking feeling and behaving ነው የራሳችን ማህበረሰብ ትክክለኛ ኖርማል የሆነ እንዲሁ ደግሞ አሪፍ የሆነ ቤተር የሆነ እንዲሁ አክቲንግ ጥሩ የሆነ አስተሳሰብ ጥሩ የሆነ ድርጊት የሆነ ፊሊንግ ቢሄቪንግ እንዳለው እንመለከታለን ነው የሚለው በምን ምክንያት በኢትኖሴንትሪዝም ነው ዘረኛ ስለሆነ ማለት ነው so our own group is what the central እንግዲህ እዚህ ዘንዳ በኢትኖሴንትሪዝም የራሳችን ግሩፕ ሶሳይቲ ምንድነው ሴንትራል አክሲስ ወስደን of everything the central axis of everything and we scale and rate all others with reference to it እንግዲህ የሌሎች የራሳችን ልክ እንደ አንድ አክሲስ እንደ በቃ እንደ መገምገሚያ መሳሪያ አይተን የሌሎችን ምን እናደርጋለን ስኬል ኤንድ ሬት እናደርጋለን እንለካለን እንመዝንበታለን በራሳችን ከራሳችን አንፃር ግን ይሄ የተሳሳተ ነው ለምንድን ነው ይሄ
ethnocentrism ወይም ዘረኛ ስለሆነ ነው ማለት ነው so ethnocentrism is not characteristics only of a complex modern society እንግዲህ ethnocentrism ነው it's not only for complex modern societyዎች ብቻ አይደሉም እንደዚህ ethnocentrism ያላቸው ወይም እንደዚህ ያደጉ እንትኖች አይደሉም እንደዚህ ethnocentrism ያላቸው peoples in small እንግዲህ ሰዎች ደግሞ in small ማለት ነው እነዚህ small ጥቂት የሆኑ relatively isolated የሆኑ ሶሳይቲዎችም are also ethnocentric in their view በራሳቸው እይታ እነዚህ ጥቂት ምንላቸው እነዚህ ያላደጉ እነዚህ isolated የሆኑ ሶሳይቲዎች ራሱ ማብራሪያዎች ራሱ ethnocentric ናቸው በራሳቸው እይታ about outsiders ስለሌሎች ሲመለከቱ የሌሎችን ልክ እንደ ትክክለኛ እንዳልሆነ ያሉ እነዚህ ማለት ያደጉ እነዚህ ሞደርን የሆኑ አላ በጣም ያሰለጠኑ ብቻ አይደሉም እነሱ ብቻ አይደሉም ethnocentrism ዘረኛ ማለት ሌሎችን ሲያዩ የራሳቸውን እንደ ትክክለኛ የሚቆጥሩ even እነዚህ በትንሽ እነዚህ isolated የሆኑ ማህበረሰቦች ምን ናቸው ethnocentrism ናቸው ነው የሚለው የራሳቸው ልክ እንደ ትክክለኛና የሌሎችን ትክክል እንዳልሆነ ይመዝናሉ ነው የሚለው so it is what a cultural universal ነው የካልቸራል ዩኒቨርሳል ነው ስለዚህ በሁሉም ባህል ያለ ነው ብለናል በምን በእነዚህ በቢግ ሶሳይቲዎችም በስሞል ሶሳይቲዎችም ያለ ነው ብለናል ስለዚህ ምንድነው ይሄ it's cultural universal ነው በሁሉም ነገር ያለ ነው በሁሉም ነው ስለዚህ ዩኒቨርሳል ነው እንለዋለን alien cultural traits are often what view as being not just different but inferior less sensible and even unnatural ነው እንግዲህ ሌሎችን ስናይ ማለት የሌሎችን ካልቸር ስናይ ምንድነው የሚያረጉት ነገር ምንድነው ኢንፌሪየር እንደሆኑ ነው የምናስባቸው less sensible የሆነ በቃ ትክክለኛ እንዳልሆነና እንዲሁም አንናቹራል እንደሆኑ ተፈጥሯዊ እንዳልሆኑ በጣም ትክክለኛ እንዳልሆኑ ነው የምንቆጥራቸው ነው የሚለው so ethnocentrism result in prejudice እንግዲህ ውጤቱ ምን ሊሆን ይችላል prejudice ነው ማግለል and about peoples from other culture and rejection of their ally ways እንግዲህ የሚያደርጉትን አደራርጋቸው ምን ሪጀክት ማድረግ ሌሎችን ሪጀክት ማድረግ እንዲሁ ደግሞ prejudice እንድናደርግ ሌሎችን ጀጅ እንድናደርግ ያረጋል ነው የሚለው ethnocentrism እይታ ካለን ዘረኛ ከሆነ ወይም ብሔርተኛ ከሆነ ምን የሌሎችን የሚያደርጉትን ድርጊት ምን ሪጀክት እናደርጋለን እንዲሁ ደግሞ prejudice እንሆናለን prejudice የሌሎችን የምንሰድብ የምናጠጥል እንሆናለን ማለት ነው so our ethnocentrism can prevent our ethnocentrism ዘረኝነት ምን prevent us from understanding and appreciating what another culture የሌሎችን culture እንዳናደንቅና ምን እንዳናደርግ appreciate እንዳናደንቅ ያደርገናል ነው የሚለው ሌሎችን ካልቸር እንዳንረዳ እና አፕሪሺየት እንዳናደርግ ያደርገናል ethnocentrism ከሆነ when there is what a contact with peoples from other culture እንግዲህ when there is what a contact ከሌሎች ካልቸር ጋር ኮንታክት ካለን ethnocentrism ደግሞ ካለብን can prevent open communication እንግዲህ ከሌሎች ጋር ኮንታክት ስንፈጥር ኦፕን የሆነ ኮሙኒኬሽን ግልጽ የሆነ ንግግር እንዳይኖረን እንዲሁም result in what misunderstanding and mistrust እንዳንተማመንና እንዳንረዳዳ ያደርገናል ማለት ነው misunderstand እንድንደራረግ ምክንያቱም አንድ ሰው ethnocentrism ከሆነ የራሱን ባህል ብቻ የራሱን behaving ብቻ የሚያደንቅ ከሆነ ሌሎችን ሊጠላ ይችላል ይታው ጥሩ ላይሆን ይችላል at that time misunderstanding እና mistrust ይፈጠራል ማለት ነው እንዲሁ ደግሞ ኮሙኒኬት ሲያደርግ ደግሞ አንድ ላይ ደግሞ በሚገናኝበት ጊዜ ኦፕን የሆነ ኮሙኒኬሽን አይኖረው ያ ማህበረሰብ ዝቅ አድርጎ ስለሚያይ ለነዛ ቦታ አይሰጣቸው ስለዚህ ኦፕን የሆነ ኮሙኒኬሽን እንዳናደርግም ያደርገናል የሚለው this would be what highly what counterproductive for business trying to negotiate trade and profession who works in areas other than their own or even just neighborhood trying to get along with each other እንግዲህ የኛው ማለት ነው ከፍተኛ የሆነ ምን አለው counterproductive የሆነ ኔጌቲቭ የሆነ ፕሮዳክት ይኖረዋል በቢዝነስ ለሚሰራ ሰው በተለይ እዚህ ንግድ ዓለም ላይ ሲነግድ ሊሆን ይችላል ኔጎሺየት ሲያደርግ ሲደራደር
ኦፕን ኮሙኒኬሽን ከሌለው ሊግባባ አይችልም እንዲሁ ነው ፕሮፌሽናሎች እነዚህ ባለሙያዎች በሌላ ሀገር በሌላ ባህል ሄደው ስራቸውን ለመስራት ሲፈልጉ ይሄ ኤትኖሴንትሪዝም ካለባቸው ያግዳቸዋል ነው የሚለው ሶ ፖዚቲቭ አስፔክት ኦፍ ኤትኖሴንትሪዝም ደግሞ አለ እንግዲህ ይሄ ኔጌቲቭ እንግዲህ እስካሁን ያየናቸው የኤትኖሴንትሪዝም ምን ኔጌቲቭ አስፔክቶች ናቸው አሁን ደግሞ ፖዚቲቭ አስፔክቱ ኤትኖሴንትሪዝም ምን ነው ጥቅሙ እንግዲህ ዘረኛ ከሆነ ምን ጥቅም አለው ይለዋል has to do with the protections of that it can provide what for a culture እንግዲህ ካልቸራችን ደግሞ አንደኛ እንዲጠበቅ ጥቅም አለው ነው የሚለው የኤትኖሴንትሪዝም ጥቅም አለው ዘረኝነትን ጥቅም አለው ወይም ብሔርተኝነት ጥቅም አለው ይላል የራሳችን ባህል ብቻ ስለምናደንቅ ብዙ ጊዜ ስለምናይ ምንድነው ካልቸራችንን ፕሮቴክት እንድናረግ ጥቅም ይሰጣል ነው የሚለው እንድንጠብቅ ካልቸራችን ከፍተኛውን አስተዋጽኦ ይሰጣል ነው የሚለው by causing rejections of the food እንግዲህ by causing rejections of the food custom and perception of peoples in other culture እንግዲህ it acts as what conservative force in preserving traditions of one way of culture ነው እንግዲህ የሌሎችን እንግዲህ እናስወግዳለን ሪጀክት እናደርጋለን ያመጋገብ ስርዓታቸውን ከስተማቸውን ፐርሰፕሽናቸውን አንቀበልም ብዙ ጊዜ ስለዚህ ይሄኛው ደግሞ አክታስ ዋት ኮንሰርቫቲቭ ፎርስ እንደ ጠባቂ ኃይል ያገለግልናል to conserve to preserve traditions of one's own culture የራሳችን ባህል ካልቸሩን ለመጠበቅ ይጠቅማል it helps to maintain the separation and uniqueness of culture እንግዲህ ካልቸሮች ምን እንዲሆኑ ሰፓሬት እና ዩኒክ እንዲሆኑ አድርጓል ከፍተኛ ሆነ አስተዋጽኦ አድርጓል ነው የሚለው እንግዲህ ለዛ ነው እንግዲህ በአለማችን ብዙ አይነት ካልቸሮች ያሉት ማለት ነው ስለዚህ ግን እነዚህ ኤትኖሴንትሪዝም እንዲያውም ባይኖር ኑሮ አጠቃላይ ምኖች እነዚህ የምንጠቀማቸው ቋንቋዎች እነዚህ አጠቃላይ እንትናችን አንድ አይነት ይሆን ነበር አንድ አይነት ከሆነ ደግሞ ምን ካልቸር ላይኖር ይችላል ማለት ተመሳሳይ የሆነ ነገር ይኖራል ማለት ነው ካልቸራል ሪላቲቪዝም የሚለውስ ምንድነው ስንል ካልቸራል ሪላቲቪዝም የካልቸር ንጽጽራዊ ስንል ምንድነው we cannot grasp the behavior of other peoples if we interpret what they say and do in light of our values beliefs and motives እንግዲህ it's difficult we cannot grasp the behavior of other peoples የሌሎችን ባህሪ ልንረዳ አንችልም if we interpret what they say and do in light of our what values beliefs and motives እንግዲህ የሌሎችን ባህሪ ልንረዳ መቼም አንችልም ምን ካረግነን የነሱን ባህል የነሱ የሚሰሩትና የሚያደርጉትን ነገር የሚሉትና የሚያደርጉትን ነገር በራሳችን አባባል ቢሊፋችን በራሳችን ቢሊፍ በራሳችን ቫልዩ በራሳችን ሞቲቭ የምንረዳ ከሆነ ማለት ነው instead we need to what examine their behaviors as insiders እንግዲህ በእነሱ በኩል አክታቻ ሆነን ነው የነሱን behavior መረዳት ያለብን ማለት ነው so seeing it within the framework of their values ከራሳቸው value ከራሳቸው belief ከራሳቸው motive ጋር ነው እንግዲህ አንድም ባህል ስንረዳ ከራሳችን ባህል አንፃር ሳይሆን ከነሱ ባህል አንፃር ማየት አለብን ነው የሚለው ከዛውጭ ልንረዳቸው አንችልም እንደሱ የሚያደርጉት ነገር ልንረዳቸው ስለማንችል ማለት ነው so the concept of cultural relativism states that culture differs so that cultural traits act or ideas has no meaning but meaning only way within its cultural setting እንግዲህ አንድ ካልቸር ምን ካልቸራል እንግዲህ ካልቸራል ሪላቲቪዝም የሚለው ምንድነው ካልቸር ይለያያል ነው የሚለው ካልቸር የተለያየ ነው ካልቸር ዲፈርስ so cultural traits ምንላቸው ደግሞ act or idea ምንላቸው has no meaning የላቸው ምን ካረግን በራሳችን ወይ ከተረዳናቸው ማለት ነው so but its meaning only meaningአቸው ግን ያለ ምንድነው በራሳቸው ካልቸር ውስጥ ነው በራሳቸው ካልቸር ውስጥ ግን ሚኒንግ አለው ግን ሌላ ለምሳሌ ከሌላ ካልቸር ሆኖ የሌላ ሰው ካልቸር ካየ ሚኒንግ አይኖርም ግን በራሳቸው
ምን ቢሊቭ በራሳቸው ሞቲቭ በራሳቸው ቫልዩ ካየው ግን ያ ምን ሊኖር ይችላል ቫልዩ ይኖረዋል ማለት ነው so cultural relativism suspend judgments and view about the behavior of peoples from a perspective of their own culture ነው የሚለው cultural relativism suspend judgment ያደርጋል and view about behavior of peoples from the perspective of their own culture እንግዲህ ጀጅ የሚያደርጉ ካልቸራል ሪላቲቪዝም ጀጅ ማድረግ የሚችለው ምን ሲሆን ነው የራሳቸው የሌሎችን ባህል የሌሎችን ባህሪያቸው ቪው የሚያደርጉ የሚመለከተው ከራሳቸው ካልቸር ጋር ነው የሚለው every society has its own culture ሁሉም ሶሳይቲ ምን እንዳለው እያንዳንዱ ሶሳይቲ ምን አለ የራሱ የሆነ ካልቸር አለው which is what more or less unique ነው እንግዲህ አንድ ሰም በዛ ምንድነው ዩኒክ ነው ለየት የሚያደርገው ነገር ነው ሁሉም ሶሳይቲ የራሱ ካልቸር ካለው አንድ ሰም በዛ ለየት ያለ ነው የተለያየ አይነት ካልቸር አለ ማለት ነው ወይም እዛ ውስጥ ዩኒክ የሆኑ ትሬቶች ይኖራሉ እዛ ባህል ውስጥ so every culture contains its own unique pattern of behavior ሁሉም ካልቸር ደግሞ የራሱ የሆነ ዩኒክ የሆኑ pattern of behavior አለው which may seems aligned to peoples from other cultural backgrounds ለሌሎች የማይመስሉ which align to peoples from other cultural background ከሌሎች cultural background ሆኖ ደግሞ ሲያያቸው የማይመስሉ ነገር ትክክለኛ ያልሆኑ የሚመስሉ ነገሮች አሉት ነው እነዛ ዩኒክ የሆኑ ፊቸሮች ሌላ ለምሳሌ ቻይናዎች ምን ይወራሉ የሚበሉት የተለያየ አይነት ምግብ አለ እኛ ማንበላው አይነት ወይም በሌላ ባህሎች እኛ ማንበላው አይነት ባህል ይኖራቸዋል ያንን ምን ስንል ያንን በእኛ በኩል ስናየው ምንድነው ትክክለኛ አይደሉም ልንል እንችላለን ግን በራሳቸው ግን ምንድናቸው ትክክል ናቸው ያ ደግሞ ሌላ ምግብ የሚበሉት ደግሞ ምንድነው ዩኒክ የሆነ ፓተርን ነው የዛ ካልቸራቸው ለየት የሚያደርገው ባህሪ ነው ከኛው የሚለየው ባህሪ ነው ያን ባህሪ ደግሞ እኛ በራሳችን ጋር ሪላቲቭ ሰርተን ምናየው ከሆነ ይሄ ምንድነው ላይመስለን ይችላል ምክንያቱም የነሱ ካልቸር ሌላ የኛ ካልቸር ሌላ ነው አዘር ካልቸራል ባክግራውንድ ስለዚህ እንደዛ አይነት ነገሮች ይፈጠራሉ ነው የሚለው we cannot understand the practice and beliefs separately from the wider culture of which they are part we cannot understand the practice beliefs separately from wider culture of they are part እንግዲህ የሌሎችን ባህል አደራር ፕራክቲሳቸውን ቢሊፋቸውን ልንረዳ አንችልም ነው የሚለው እኛዛ ባህል ውስጥ ካልሆነን ማለት ነው so a culture has to be studied in terms of its own meaning and values so culture must be studied in terms of its own meaning and values በራሱ meaning እና value ነው ሊገመገም የሚገባው ወይም ሊጠና የሚገባው ነው እንጂ ከራሳችን አንፃር ግን ሪላቲቭ መስራት የለብንም ነው so cultural relativism describes a situation where there is an attitude of respect for cultural difference rather than condemning other people's culture as uncivilized or backward እንግዲህ cultural relativism የሚገልጽልን ምንድነው cultural relativism describe የሚያደርግልን situation ነው ምኑን where there is an attitude of respect እንዲኖር an attitude of respect የሌሎችን ምን ልዩነቶች የባህል ልዩነቶች እንድናከብር rather than condemning የሌሎችን ጀጅ ከማድረግ ወይም condemning as uncivilized ናቸው ወይም backward ናቸው ከማለት ይልቅ የሌሎችን ባህል እንድናከብር ነው የሚያግዘን ነው የሚለው so respect for cultural difference involves እንግዲህ cultural difference in respect ማድረግ ምን ይይዛል ነው የሚለው ይገልጻል ነው የሚለው appreciate cultural diversity የካልቸርን ዳይቨርሲቲ ምን ስናደርግ appreciate ስናደርግ accept and respect other cultures የሌሎችን ካልቸር እና ካልቸር accept ስናደርግ እና respect ስንሰጥ ይሄ ምን ይባላል cultural relativism ይገልጻል ማለት ነው so respect እንደምናደርግ የሌሎችን ካልቸር ይገልጻል ማለት ነው try to understand even cultures and its elements in terms of its own context and logic የሌሎችን ባህል ያንዳንዱ ካልቸር እና ኤሌመንቱ ምን ከራሱ ባህል ከባህሉ አንፃር ከራሱ
ባህል አንፃር እና ሎጂክ መረዳት ስንችል ከሌሎች ባህል አንፃር ለመረዳት ስንችል ከራሳችን አንፃር ሳይሆን ከራሳቸው ባህል አንፃር ለነረዳ ስንችል ስንሞክር ነው ይሄ respect እናደርጋለን cultural difference ልንባል እንችል so accepting that each body of customs has inherently dignity እንግዲህ accepting that each of the body customs has inherently dignity and meaning as the way of life of one group which has worked out to its environment to the biological need of its members and to the membership እነዚህ እንግዲህ ምን ማርክ ስንችል መቀበል ስንችል ምን ከስተሙ ወይም ኢንሄሪትሊ የሆነ ይባል ምንለው ምን ኢንሄሪትሊ የሆነ ዲግኒቲ እንዳለው ክብር እንዳለው and meaning የሆነ ትርጉም እንዳለው as a way of life of one group የአንድ ግሩፕ ያኖኗር ስርዓት መሆኑን ስንረዳ work out to the its environment በenvironmenቱ work out እንደሚሆን biological need እንደሚያሟላበት ሜምበሮች ግሩፕ የሆነ ሪሌሽንሺፕ እንደሚኖርበት ስናይ ስንችል ነው አክሴፕት ማድረግ ስንችል ነው ይሄ አክሴፕት ሪስፔክት እናደርጋለን ካልቸራል ዲፈረንስ የባህል ልዩነትን እናከብራለን ልንባል እንችላለን ወይም knowing that a person's own culture is only one among many እንግዲህ የአንድ ሰው ካልቸር ከብዙ ካልቸሮች አንዱ መሆኑን መረዳት ስንችል ማለት ነው ስናስችል recognizing that what is moral ethical acceptable it's in one culture may not be so in another culture እንግዲህ በአንድ ካልቸር ተቀባይነት ያላቸው ነገሮች ትክክል የሆኑ ነገሮች ኢሞራል የሆኑ ነገሮች ኢቲካል የሆኑ አክሴፕቴብል የሆኑ ነገሮች በሌላው ባህል ዘንድ ደግሞ ላይ ትክክለኛ ላይሆኑ ተቀባይነት ላይኖራቸው እንደሚችል መረዳት ስንችል ለምሳሌ በአንድ ካልቸር ለምሳሌ የሚደረጉ ነገሮች አሉ በአንድ ካልቸር ውስጥ የሚደረጉ ነገሮች የሆነ ካልቸር በኢትዮጵያ ካልቸር የሆነ የሚደረግ ነገር በቻይና ካልቸር ማይደረግ ነገር ቢኖር ስለዚህ ቻይና ላይ ስንኖር ያ ነገር ትክክል እንደሆነ ኢትዮጵያ ላይ ስንሆን ደግሞ ያ ነገር ትክክል እንደሆነ ብቻ ነው እንጂ ማወቅ አለብን እነዚህ ይሄ መረዳት ስንችል ነው ሪስፔክት እናደርጋለን ካልቸራል ዲፈረንስን ማለት የምንችለው ማለት ነው ሌላ ደግሞ የምናየው እንግዲህ ሂውማን ራይት ነው ሰብአዊ መብት የምንለው ነገር ነው እንግዲህ በሲቪክስ ሞር እናውቀዋለን ግን እዚህ ጋር ያው አስፈላጊ ሆኖ ስለተገኘ ነው እዚህ ለመጥቀስ የተፈለገው እንጂ አያስፈልግም ማለት አታውቁትም ተብሎ አይደለም in fact in today's world human rights advocates challenging many of tenets of cultural relativism እንግዲህ በአሁኑ ሰዓት እነዚህ ካልቸራል ሪላቲቪዝም የምንላቸውን ሂውማን ራይት በጣም ቻሌንጅ ሲያደርጋቸው እናያለን ማለት ነው advocate challenging many of the tenets of cultural relativism እንላለን many anthropologists are what uncomfortable ብዙ አንትሮፖሎጂስቶች እንግዲህ አልተመቻቸውም with the strong form of cultural relativism እንግዲህ በካልቸራል ሪላቲቪዝም ዛት suggest that all pattern of culture are equally valid የሚለው ነገር አልተስማሙም ነው የሚለው what if the people's practice slavery እንግዲህ በአንድ ካልቸር slavery ቢደረግ ወይም violence against women ሴቶችን የሚጨቁን ቢሆን torture የሚጨቁን ቢሆን or genocide የሚገል ቢሆን የሚለው ነገር አንትሮፖሎጂስቶችን ያላስደስታታቸው የካልቸራል ሪላቲቪዝም ፓርት ነው የሚለው እንግዲህ አንድ ባህል የሆነ ባህል ሊኖር ይችላል ያ ባህል ሴቶችን የሚጨቁን አይነት ቢሆን ወይም ስሌቨሪ ያለ ቢሆን እንግዲህ የሰው ልጆች ንግድ ቢጀምር በዚህ በካልቸር አማካይቶ ማለት ነው እንዲሁም violence against women አለው torture የሚያደርግ ቢሆን genocide የሚያደርግ ቢሆን እነዚህ የሚያደርግ ቢሆን ምን ይሆናል ነው የሚለው what will happen እንደማለት ነው ምን ይፈጠራል የሚለው ነገር ሲያይ እዚህ ጋር human rights እዚህ ዘንድ አስፈላጊ ሆኖ ይገኛል ማለት ነው so human right right based on justice and morality beyond the superior to particular countries religions and countries cultures and religions እንግዲህ human right ምንለው ከመኖች superior ነው
ከሁሉም በጣም ከአንድ ሀገር ሊሆን ይችላል ከአንድ ካልቸር ሊሆን ይችላል ከአንድ ሪሊጅን ማለት ከአንድ እምነትም በላይ ነው የሚለው ሂማን ራይት ነው እንግዲህ ጀስቲስ ኤንድ ሞራሊቲ ቢዮንድ ከዚህ ካለፉ እንግዲህ ከጀስቲስ እና ከሞራሊቲ ካለፉ እነዚህ ሱፒሪየር ምንላቸው ካንትሪዎች ሊሆን ይችላል ሱፒሪየር ነው ከምኖች ከካንትሪዎች ከካልቸር ከነዚህ በላይ ነው ማን ሂማን ራይት So the idea of human rights challenges cultural relativism by invoking a realm of justice, invoking a realm of justice and morality beyond and superior to the law and custom of particular countries, cultures and religions. እንግዲህ ከዚህ ካለፈ ማለት ነው so beyond superior to እንግዲህ እዚህ ጋር የሚለው ምንድነው human rights challenge cultural relativism by invoking realism of justice and morality beyond the superior to the law and custom of what a particular countries cultures and religion እንግዲህ human rights ምንለው ኢንቮክ ያደርጋል ምን cultural relativism ምን በማድረግ ከjustice እነዚህ countries ምንላቸው culture ምንላቸው religion ምንላቸው human rights የሚጥሱ ከሆነ ቻሌንጅ ያደርጋቸዋል so human rights include what the right to speak freely እንግዲህ human rights ምንላቸው ምን include የሚያደርጋቸው ምን ነው the right to speak freely በነጻነት የመናገር to hold religious belief እንግዲህ እምነትን የሚያዝ without persecution ሳይሰደዱ እምነትን የሚያዝ and to not be what murdered ያለ መገደል injured ያለ መጎዳት እንዲሁም ደግሞ enslaved ያለ መደረግ እንዲሁም ደግሞ imprisoned without charge ያለ ህግ ያለ charge ምን መታሰር እነዚህ ምን ይጠብቃል ማለት ነው ወይም ኢንክሉድ ያደርጋል human rights ምንለው such rights are what seen as inalienable ናቸው እነዚህ human rights ምንላቸው inalienable ናቸው nations cannot abide or terminate them እንግዲህ nations inalienable ናቸው ስንል አገሮች ወይም nations ሊሆን ይችላል religion ወይም ካልቸሮች ምን ሊሰጡን የማይችሉት ወይም ሊከዱን የማይችሉ ናቸው inalienable ናቸው ማንንም የማይጥሳቸው የማይገርሳቸው ማለት ነው inalienable and ምን ናቸው እነዚህ human rights ኢንተርናሽናል ናቸው ዓለም አቀፋዊ ናቸው they are larger than any particular they are larger than what any larger than and superior to what individual nations and cultures the culture nation ምን ከምንላቸው ከሪሊጅን ምንላቸው superior ናቸው እነዚህ ኢንተርናሽናል ምንላቸው የሁሉም የበላይ ናቸው እንዲሁ ደግሞ inalienable ናቸው የማይጣሱ ናቸው ማንንም ሊሰጠን የማይችል በተፈጥሮ ያገኘናቸው ናቸው so a doctrine of universal human right እንግዲህ doctrine of human right which emphasizes the right of the individuals over those communities would condemn such killing እንግዲህ human right killing አሁን killingን ወይ መግደል ምናምን እነዚህ ኔጌቲቭ የሆኑ ነገሮች እነዚህ ከላይ ተጠቀሱ እነዚህ አይነቶች ነገሮች ሲጣሱ ካየ በማንኛውም ባህል ወይም በማንኛውም ካልቸር ወይም በማንኛውም ሪሊጅን በማንኛውም ካንትሪ ካየ ይሄ ምን ኮንደም ያደርጋል ማለት ነው እነዚህን ስለሚጠብቅ ማለት ነው ምክንያቱም ባህል ነው ብለን ወይም ሪሊጅናችን ነው ብለን የሰው ልጅ ልንገና አንችልም ይሄ human right ስለሚወቅሰን ማለት ነው human right መከበር ስላለበት superior ስለሆነ ማለት ነው so anthropologists respect human diversity anthropologists እንግዲህ human diversity ምን ያደርጋሉ they respect ያደርጋሉ anthropologists human diversity ምን respect ይሰጣሉ ያከብራሉ most ethnographers ምንላቸው ethnographers እንግዲህ ethnographer ምንላቸው ያንድ ማህበረሰብ የሚያጠኑች ማለት ነው try to objective መሆን ነው የሚፈልጉት እንዲሁም ነው accurate ትክክለኛ and sensitive in their account of other cultures ስለሌሎች ካልቸር ሲያጠኑ ምን መሆን ነው የሚፈልጉት objective መሆን ነው የሚፈልጉት ትክክለኛ የሆነ መረጃ ማግኘት accurate የሆነ እንዲሁም sensitive in their account of others culture መሆን የሚፈልጉት however their objectivity sensitivity and
cross cultural perspective got nothing to do with ignoring international standard of justice and morality and ይህን ሲያደርጉ ግን international standard of justice ላይ ምንም ኮንታክት አይኖራቸውም ሪስፔክት ያደርጋሉ ማለት ነው ሶ ይሄን ይመስላል እንግዲህ በቀጣይ ቪዲዮ ስለ ካልቸር ቼንጅ የሚለውን የምናይ ይሆናል እስከዛው እንግዲህ መልካም ጊዜ ይሁንላችሁ